ሰይፉ በኤቢኤስ ተመልሷል። በእያላችሁበት ጥሩ ጊዜ ነው የምንመኘው። እስከ ዝግጅታችን ፍጻሜ አብረን እንሁን። እስኪ ደግሞ ከዚህ አካባቢ ወጣም በል ወደ ውጭ፣ ምን አለ ውጭ አብረን እንየው። የምትመለከቱት ሰይፉ በኤቢኤስ ነው። በእያላችሁበት ጥሩ ጊዜ ነው የምንመኘው። እስኪ አንድ ሰው ላሳያችሁ። ሰላም ነው? ሰላም ነው ሰይፍዬ፣ እንዴት ነው? ሰላም ነው፣ እግዚአብሔር ይመስገን። ንብረት ነው ስምህ? አዎ። ብዙ ሰዎች ኃይሌን ትመስላለህ ይላሉ። አዎ ይላሉ በብዛት። አሁን በፊትም እሱን ቃለ መጠይቅ ሳደርግለት የታል ታዲያ አገናኝ እንጂ ሲል ነበር። አዎ። አግኝተው አታውቅም? አግኝቼው አላውቅም። ይሁን ወንድምህ የሆነ ይመስልሃል? ወንድምህ የሚሆን ይመስልሃል ወይንስ በአጋጣሚ የተመሳሰላችሁ ይመስልሃል? እኔ ወንድሜ ይመስለኛል። ይሄ ለምን ልትል ቻልክ? ሁሉ ነገሩን ሳይ በቃ ከሩጫ በስተቀር ሁሉ ነገሩን ሳይ እኔን የሚመስለው። ሩጫ አትችልም? ሩጫ አላውቅም። ቀጠሮ ላይ እንዴት ነህ? ቀጠሮ ላይ ፈጣን ነኝ። እንደዛ ከሆነ አሁን አንድ መመዘኛ እሱ ነው። የመልክ ነገር የመመሳሰል ነገር ስላለ ብዬ ነው። ወላጅ ስለ ወላጆች እስኪ ንገረኝ። ወላጆቼ አባቴን አላውቀውም፣ እናቴ አውቃታለሁ። እና የተወለድኩት አሰላ ነው። አክስትህ ነው ይዛ የመጣችው ብላ እናቴን ከዚህ በፊት ነግራኝ ነበረ። አክስቴ የት አለች ስላት ዝም ነው የምትለው፣ አታወራልኝም። እሺ አባቴ የት አለ ብዬም ስጠይቃት አታወራልኝም። የሆነ ሰዓት ላይ ስልክ ላይ ያው ተፖስተትኩኝና አጋጣሚ ሴፍዬ እንደዚህ ፈልጉልኝ ብሎ ካናገረ በኋላ አንዴ ሴፉም የጠራኝ ነው፣ ሁሉም ሰው ደግሞ አይላይ እያለኝ ነው። ይሄ ነገር እንዴት ነው አባቴን አትነግርኝም ወይ ብዬ ጠየኳት እናቴን። እናቴ ደግሞ ፍቃደኛ አይደለችም፣ ያው ብዙ ጊዜ አትናገርም፣ ልጅ ነኝና ዝም ነው ምለው መልሴ። ቤተሰቦች ውስጥ አሁን ስንት ወንድም እናቶች አሉ? እኔ ሶስት ወንድም ሶስት እህት አለኝ። አንተን ይመስላሉ? በጭራሽ የለም። ኧረ ተው። የለም በእውነት ማንም እኔ የሚመስል የለም። ወንድም እንዴት አለመምሰል ስልህ በመልክ ብቻ ነው ወይስ በሁሉ ነገር? ምንም በቃ እኔ የሚመስል የለም። ዘመድ አዝማሪዎቼ ላይ ዘመድ ነው ብሎ እነሱ ጋር የሚመጡ ሰዎች ጋር ሳይ ምንም ነገር ምንም በቃ እኔ የሚመስል የለም፣ በሁሉም ነገር ማለት ነው። ከዛ የራሴን በቃ ወንድሜ ነው ብዬ ማስበው ሻለቃ ኃይለ ገብረ ስላሴን ብቻ ነው እንትን ምለው። በኃይሌ ስም እሱ ሆቴል ሄደህ የኃይሌ ወንድም መጣ ብለው ተደናግጠዋል ወሬ ሰማሁ። አዎ ልትቆጣጠራቸው ነው የመሰላቸው። የአዋሳው ላይ በአጋጣሚ የሆነ እቃ ያው የአይሱዙ ሹፌር ነኝ፣ በአጋጣሚ እቃ ጭኜ ሄድኩኝና አስገብተውኝ የሆነ ነገር የተጠቀምኩኝ እኔ አላውቀውም። ተከፍሏል አሉኝና ማን የከፈለው ብዬ በምጠይቅ ሰዓት ዝም አሉኝ። ከዛ ኃይሌ እንወዳለን ብሎ ደግሞ ወረቀት ጽፎ ላኩልኝ። ኦ የመሰላቸው አንተ ኃይሌ ሆንክ ነው የመሰላቸው? ኃይሌ ነው የመሰልኳቸው። ኃይሌ እንወዳለን ብሎ ላኩልኝ ወረቀት። አንብቤው እሺ አመሰግናለሁ ብዬ እኔም ዝም ብዬ ወጥቼ ሄድኩ። እኔ የምልህ ንብረት፣ ብዙ ጊዜ ትራፊኮች ኃይሌ እየመሰልካቸው ሰላምታ እየሰጡ ነው አይደል የሚያሳልፉ? ኃይሌ ነክ ወይ ብሎ የሚጠይቀኝም አለ፣ ወንድሙ ነህ ብሎ የሚጠይቀኝ አለ። እና ብዙ ጊዜ ትራፊኮች ያስቆሙኝና ከአክብሮት ጋር ነው የሚሸኙኝ። አዎ እለፍልኝ ይላል። በቃ አመስግነው እና ይህን ፊትን እየተጠቀምክ አንተ ታጠፋለህ ማለት ነው። ብዙ ጊዜ ያው ኃይሌን ከመውደዴ አንጻር ትጠነቀቃለህ? እጠነቀቃለሁ። እሱንም እንዳታሰድበው። አዎ በጣም እጠነቀቃለሁ። ኃይሌ ብሎ ሲጠሩኝ በጣም ትልቅ ኩራት ነው የሚሰማኝ። በቃ በጣም ደስ ይለኛል። ቲቪ ላይ ደግሞ ሲሮጥ ኃይሌ እያሉ እየጠየቁ ነው እዛ ጋር ወንድሜ ኃይሌ ራሱ ጎዳና ተዳዳሪዎቹ ኃይሌ እያ ኃይሌ ሰላም ናችሁ? የት ነው አሁን የምትኖረው? ሻሸመኔ ከተማ ነው። ሻሸመኔ ታዲያ እሱ እኮ እዛ ሆቴል አለው አይደለ? አንዱ አዎ ብቅ ትላለህ እዛ። አንዳንዴ እዛ በር ላይ ልፍ ስል ማለት ነው እንዲህ ሰው ቆሞ እኔን ይጠራኛል፣ ኃይሌ ነህ ምናምን ፎቶ እንነሳ ነው በቃ ፎቶ እንነሳ እና ንግባ ሆቴል ነው አይደል? የራስ ሆቴል አይደል? እና ንግባ እንጂ ይለን። አንዳንዱ ደግሞ የወንድም ሆቴል አይደል እንዴ? ና አዝናና ምናምን በቃ እያሉ እኔ ያስቁኛል።
አይም በደስታ ሸኛቸዋለሁ። ኃይሌናውን ብናገናኝ ትጓጓል አይደል ለማግኘት? በጣም ጓጓለሁ። ምንድነው የመጀመሪያ ጥያቄ? ኃይሌ በጣም ወዳለሁ አከብራለሁ። ከዛ የሚቀጥለው ነው ሱሚለውን ሰምተን እንደምትቀጥል ሰምቼ ያንዳንዱን ነገር አስያልኩኝ አውራውሉ። እሱ ፊት ስቀርብ ግን በፍራቻ ነው። ያው ትልቅ ሰው ነው ስኪልብ ይመታል። አዎ እንግዲህ አይቼ ማላቆም ወንድሜ ላይ ስለሆነ ያን በጉጉት እንዲሁም በጭልፊት አዎ እሱ ከሁለት አንዱ ጓግቼ እሱን ለማየት አሁን ላይ ያልነገርኩትም እሺ ሆነ ለጥብቅ ጉዳይ ፈልጋለሁ ነው ያልኩት። እንግዲህ ስላንተ አንዳንድ መረጃ አለው ካሁን በፊት ግን አሁን እንደሚያገኝ ግን አያውቅም። ስለዚህ ዝግጁ አንተ እሺ በቃ እሱም ጋር እንደውልና እስኪ የት ነው ያለው የሚለውን እዚሁ ላይ ኃይላት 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 የት ነው የት ነው የት ነው ስቲንግ ወይ የት ነህ? አሎ የት ነህ ኃይሌ የት ልምጣ? እዚ ፈረምታማ ደባባውን ዙርና በዚህ ማሽን የቆመበት ማሽን ጋር ግባ። አ ሆቴሉ ጋር ማለት ነው? አዲሱ ሆቴል አዲሱ ሆቴል አዲሱ ነጭ ቤት በቃ እሺ መጣው ማለት ያው አሁን ኃይሌ እዚህ ጋር አዲስ ሆቴል ሊከፍት ነው። ስደውልለት እዚህ ሆቴል ስራው ከምን ደረሰ የሚለውን እያየው ነው አለኝ። የወንድም ሆቴል ኦኬ አዲስ ሆቴል ላይ ሊከፍት ወንድም ዝም ብሎ ተከሻል ነገር ያው ትንሽ የሆነ ነገር ብቻ ይስማል። አይኔ ለና ጀርባዬ ላይ ብቻ የሆነ ይንቀጠቀጥ ነገር አለ። ይንቀጠቀጣል ነው ምን እንደሆነ ብቻ ላቋል ይችላል። እሱ የሆነ ነገር በከፈተ ቁጥር አንተ ጀርባዬ ይንቀጠቀጣል። እሱ ማይኔ የሚንቀጠቀጣል በሱ ከሆነ ግን አሁን የድምጽ ችግር የድምጻችሁ ብቻ ነው ልዩነቱ። እሱ ዌሊንግ ዲክ ይላል አንተ አትል እኔ አላለም። እስኪ ዌሊንግ ዲክ በል። ዌሊንግ ዲክ ዌሊንግ ዲክ ዌሊንግ ዲክ የሚለው አለ። ከዛ ውጪ ኃይሌ ደግሞ ብዙ ጊዜ የሚታወቅበት ሩጫ ላይ ሰነፍ ነኝ ብለሃል። ምናልባት አሁን እንደው መመሳሰል ነው ወይስ የምር መገጣጥም ወይስ ደግሞ እንደው ሌላ ነገር ነው የሚለው ራሱ አጓጓል። ምናልባት ይሁንና ሆቴሉ ይሁንና እንዴት እንደምንገባ አላውቅም። ቤት ነው ማለት ነው። ይሄ ነው ሆቴሉ። ኦ የሚገርም ሆቴል ነው ኃይሌ። አንተ መግቢያው ራሱ ምን አይነት ፓላስ ነው እባክህ። እዴ ይኸውና መግቢያው እዚህ ጋ ነው። እኔ ልግባ በቃ። ያውና ኃይሌ ኃይላት ያው እንግዲህ ኃይሌ አዲሱ ሆቴሉ ይሄን ይመስላል። ገና በስራ ላይ ነው። እስካሁን ከሰራቸው ሆቴሎች በጣም ትልቁ ይሄ ነው የሚመስለኝ። ግን ገና አልተመረቀም። ግን ዛሬ መጣሁት ምን ላሳየው እንደሆነ እሱ ራሱ አያውቀውምና ና እስኪ እኔ ና ሃይ ሰላም ናችሁ? ገና ስራ ላይ ነው ወይ? ሃይ መቼ ነው የሚከፈተው ኃይሌ? እኔ ከተከፈተማ ቆይቷል። እንዲሁ በሀሳብ ትልቁ ኢንቨስትመንት ይሄ መስላል። አዎ ትልቁ ኢንቨስትመንት ነው። ኮንፈረንስ ሴንተር አለው ምን አለው እዛ። ቆይ እስቲ ይሄ ላይ ስፓዎቹ፣ ጂሙ፣ እንትኑ አቅም ከፈቀደ ወደ ዋና እንሄዳለን። ኃይሌ ሻለቃ አንተ ቆሞ ፈጋሪ ወድሜ ስንዳመት ነው አንተ? የኔ አባት ወይስ አንተ አባት? ወይስ አሁን እስቲ አንተን እስቲ ትመሳሰላለህ ትሮጣለህ? እኔ ቲክቶክ ላይ ይሄ ተቆጥቆኛል እንዴ? ሰርፕራይዝ ላረኝ አንተ። ወይ ይሄ ነገር ሄደን ምርመራ እንድናካሂድ ንገረኝ። ለኔ ነገርከው
ይሄ በየቦታው በየርኩበት ቦታው ነው ሻረቃ የግብረ ስላሴ ይያል ኃይሌ እንወዳለን ነው በቃ በየቦታው አንታይኑ ምን እንደኔ ተበባ አይደል አይ ወንድም ካቴርም እንደያል በቃ መከራ ያሳይኛ ወዮ ዮ ዮ ዮ ዮ ዮ ሰው ልጅ ለነገሩ ሰው ልጅ ሁሉ አንድ ነው ግን አንተ ደግሞ የተለየ ነው ወይ የት ነው ትውልድክ እኔ አሰላ ነኝ አይ አሁን መሄዴ ነው መሄዴ ነው ና ና ና አንቺ ሰማክ አንተ አለ እንዴ አሰላ ነው እሱ ነው አብሮ አደግ ደንግጦ ሄደ ሀጂ ደንግጦ ሄደ ለመዘለ ሀጂ ና ሀጂ ና አንቺ ነገር እኮ በጣም ቆይ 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 ሀጂ እኔ አንተን ተናገር አንተ ስንት አመት ነው አጀንዳ ቆለ አላወቅ የታቀ የቀበሌ ነን አሰላ ህፃን ይያለው ነው አክስት ከኔ ያው እናታችን ነው የነገረች ህፃን ይያ በህፃንነት ነው ወደ ሻሸመኔ ከተማ ያመጣች ከዛ ሻሸመኔ ከተማ አደኩ ተማርኩኝ ምን ስራ ምዛው ያስከ አንድ ልጅ ነው ቀስ ወላጅናቱ ስላባቱ ሲጠይቅ ቤተሰቦቹ በአጠቃላይ አይ ናለም እሱ ነው ማለት ለምበለ እኔ አብረ አደገዙ ነው ምናልባት ስለወላጅ አባት ነው ምክንያት ወላጅ አባት የሚንቀሳቀሱበት ቦታዎች ላይ አካባቢውን በሙሉ እና ወላጅ እናቱ ስላባቱ ሲነሳ ያቆርፋሉ አይደል አልኩ አዎ ያቆርፋሉ አትናገር ማለት ዝም ነው የምትለኝ ከዛ ቢጀግረኝ ነው ወንድሞቼን እህቶቼን ምናምን አያቸዋል ቆየት ነው ተወለድከው አሰላ ምኑ ጋር እነኛ ህፃን ይያሉ ያን ነገር ልትናገር አልቻለችም እሷ እና አሉ አሉ ማደር በሆነ አሁን ራሱ እዚህ አዲስ አበባ ከተማ መጥቼ አዲስ አበባ መጥቼ ራሱ ደውዬ አረ ተይ ኃይሌ ጋር ወንድሜ ጋር ልቀርብ እኮ ነው ለምን አትናገሪም ሰ ያው ሄዳል እንዴ አለችና ጆሮ የረዘገይ ቆማ ተናደደ አሁን ድረስ ፋዘር እንዴ አባቴ ነው ያለው እኔ አሁን ስማ ልንገር ከመጀመሪያ ሀጂ ያቃለኝ አባት አይ እኔ ጫዋና ጫው ይላያል እኔ አሁን በፋዘር እንዲህ ነው ብዬ አልመሰክርም አባቴማ በእኛ ግዴ ጫው እንደሆነ አቃል አሁን እኔ እንግዲህ ይሄ ልጅ አባቴ አሁን ሁለት ሶስት ልጆች ሁለት ሴትና አንድ ወንድ ወልደዋል ከኛ ተናናሽ ማለት ነው በፍጹም አይመስሉም እንደውም እኔ ታዳ አጣቃቸውም አንተ እነሱ እንዴ እነሱ ማብረው ይኖር ያሉት አብረው ይኖር ያሉት ስፖን ይያለ ያለው እንደውም ይበልጥ እሱ ይመስለኛል አዎ በደንብ ይመስላል እንዴ ነው ፈረደበት ዲኤንኤ ለነገሩ እንኳንም ተወለድክ ምን አባቱ ማላው 100 ሚሊዮን ህዝብ ሁሉ ወንድሞቻችን እናቶቻችን ናቸው ለማንኛውም ዞሮ ዞሮ እኔ እዚህ ቲክቶክዋን ሰው ላከና አየሁ ሰይፎ እንደው አንዱማ ላይ ላኩልኝና ቺና ጋር ከባድ ነገር አትና ምን እንደምን ታቃለህ አው ከባድ ነገር ነው ሆኖ ይሄማ ትንሽ ኃይሌ ነው በትንሽነት ሆኖ አሉ ሲሪየስ ሁለቴ ነው ምን አው ከዛ ቆያውን ይሄኛ አንድ ቲክቶክ አይ ቲክቶክ አለ ትግዜ ነን ነገር አይ ወንድሜ ባክ ፈልገኝ ይላል ሰምተው ነበር ይሄኛው ያንተንም ጃሚ ሰምተው ያ ኮሜዲያን ነው ያ ደሞ እዚህ ጋር ሲስተም አይሰራም ይሄኛ አንጻ ሲስተም አይደለም ቆይ ታዲያ ግን አንተ ራስህን ያየመሰለህ አሰላ ቀበሌ ስንት ነበረው ናሉ ይሄን እንድትናገር አልቻለችም በቃ አሰላም አክስትክ ናት ወደ ሻሸመኔ ያመጣች በህፃንነት አለች ማነች አክስትክ ስማቸው እናት ስማናችሁ አበባ ወርቁ አበባ ወርቁ አዎ አክስትስ አዳነች አዳነች አዎ አሁን ካያ እናት ያመጣች ከዚህ ከተማረች እሺ አረ ሌላ እህትና ወንድሞች አሉክ አሉኛ ገነ ነው የሚመስል የለም ረጃጅም ናቸው ቆንጆ ናቸው ይቸግረኛ እንደ የራሴን ፎቶ አውጥቼ እነሱን ዝም ብዬ ያያለሁ ቆይ ታላላቆች ነው ታናናሾች ታላላቆች ናቸው ያንተ አ አበባ ማን ነው አባት እናት እ አበባ ወርቁ ታቃል አሁን ቆየ ያለው መሰለ ታቃል አጂ ደጋግሙ ቁመት ግን እኔ እናንተ ቆይ እዚ እኔ ማለት ነው እኛ ባስ አይነተ ለመሰለ እንዴ አይ ኃይሌን የተወጋው ኃይሌ እ አዎ ሲወጋ ይቀንሳል ይሄ አለ ነው ያው ሲወጋ ይቀንሳል ቀነሰ አይቀር እኔ የማየው ነገር በቃ እንዴ አንተ ነህ ማየት ያለህ እሺ አይ
እዚህ እግሬ ግን ይሮጣል እንደኔ። በነገራችን ላይ አንተ ሆቴል ሄዶ ኃይሊ ወንድሙ ልኮ ሊያሰልለን ነው ብለው አበረሩ ሻይደር ጫፈጫፉሽ አዋሳ ነው እሱ እንዳትገባ ብሎ በቃ በመከራ እንትን ብያ። ሻሸመኔ ነው አሁንም ትኖረው? ሻሸመኔ ነው። አይ በቃ ምንድነው ነገር አለ። አሁን ምንድነው መሰለ መቼስ ይሁን እኔ አሁን እስታሁን ድረስ 10 ነበር እንስል ነበር 11 አይደስ ይላል። አንዳንዴ ቆይ እኔ ቼክ ማድረግ ነው ካልሆነ ደግሞ አንዳንዴ ምን አለ አጋጣሚም ነገር ነው ተብሎ ሊታሰብ ይችላል። እኔ ግን ይሄን እንዳጋጣሚ አላየው ምክንያቱም አጅ አግ ያካባቢው መቀራረ የኃይሌ እና የሱ ነገሮች ስታየው ያጋጣሚ ይመስል እኔ ከመጀመሪያው ካን አሰላለ ይችላል በቃ ያው እንግዲህ ምንድነው መሰለህ ያው ድሮ አካባቢ አየኛ ሳላ አንድ ላይ ነው የምንኖረው ሁላችንም አንድ ላይ ነው ማህበራዊ ነው ማህበራዊው ይገይ ተንተን እስቲ እንግዲህ ደግሞ በአጋጣሚ እንግዲህ ስንት አመት ነው አሁን እድሜክ? አሁን ወደ 30 ተጠግቻለሁ። 30 ተጠግክ? ያው በ82 ነው የተወለድከው? 82 እኛ ስንወጣ ነው አንተ ሾለክ እዛ ነው እንዴ? ፋዘር ብቻቸውን ሲሆን ይሆናል። ያኔ ፋዘር ብቻቸውን ነበር? አዎ። እንዴ ማደር እኮ ካረፈች ራሱ 74 ነው ማደር። እኔ ማደር አረፈች ፈቀዳል እሱ 30 ከሆነ እኔ ለምን መሰለክ ፈቅደን ወደን ፋዘር እኮ 3 ልጆች አሉት እምናቀው የተረጋገጠ የኔ ልጅ ማን ነው እህትና ወንድሞች ማስተምር ምን ይጎለኛል? አንተ ትምህርት ጨርሳል? አልጨረስም። እና ትተዋል? አዎ። ትወጣለህ? አልወጣም። ወደ 9ኛ ክፍል ደረስኩ። አባ ምንድነው አሁን የምሰራው? ያዚህ ሹፌር ነኝ። አዎ በደንብ ሹፌራለሽ? አዎ ተዋገር ነኝ በእውነት። አሪፍ ሰራተኛ ነሽ። እንዴ መዳለው ስራ ላይ አንተ ነው። እኔ አሁን ዴና ያስፈልግም ያልኩት ለዛ ከሆነ ተከከለ። ለዛለ ስራ ላይ? አዎ። ይሄ አይክ ሁለት ነገር አየሁት። ቀሩ ላይና ስራ ላይ ኦንታይም ኦንታይም እንደኔው ማለት እኔ እኔ እንዴ እኔ አላ ከዚህ በኋላ እንግዲህ ዋናው ይቀጥላል እንጂ አሁን ያው እንግዲህ ምንድነው መሰለ አንድ መለያችን እሱን አላለ ዊሊን ዊሊን እንግዲህ ካይደ ዊሊን እንግዲህ ካይደ ከዛውጭ እንዳለ እኔ ዊሊን እንግዲህ ብቻ ነው የሌለው አይ ካንተ ያሳነጻጸረው እሺ አንተን ቀጥል ታሪክ ነው እኮ ለመሰለከ እኔ በእንትኑ እኮ አይቼዋለሁ። ይሄ ልጅ እኔ መቼስ ሰው እንዴት ነው እኔን ይመስላል አይደለም እሱን ይመስላል ነው የሚባለው አይደለ? አሁን ለምሳሌ ሰይፉ ከሌ እኔን ይመስላል ብለህ አትልም ብዙ መላጣ ስላለ። አሁን ይሄ ግን እንዴት ስታየው በቃ ቁጭ። አዎ እንግዲህ ከ82 ዓመተ ምህረት ይሄ የተወለደ የጭንቅላት አቀማመጡ የፀጉር አይኔ ይሁን ለይን ፀጉር አየው ይሄ ገባ እስኪ አይኔ ነው አፍንጫው ይሄ አይኑ አጂ አጂ ደግሞ ለምን መሰለ እንትን በቃ ከአንጀቱ ነው መስክርነት አጂ ቆይ እንደ አንድ መስክር ልቀርብ አጂ ጉዳይ በምን በምን ምን ተመስክራል እስቲ ምን ምናችን ነው እኔ በእይታ ምንም የምለየው ነገር የለም እስቲ እሺ በቁመት ትበልጣለ እንጂ አዎ ማለት እኮ ነኝ ሌላ ያባቱ ስም ኃይሌ ገብረስላሴ የሱ ወልደየስ ያውነስ በሚል ነው የሚጠራው። ወልደየስ ነው? አዎ ያው እነሱ ልጆቹ በሚጠሩት ወልደየስ። አዎ በወንድሞቹ አባት ስም ነው የሚጠራው የሚጠራው። አንተ ግን ቆይ እኔ መልክ አሁን ዲኤንኤያችን እናስጠናለ ለመሰለ ለአጠቃላይ ለጠቅላላ ውቀት ለእናትህም የሚጠቅም ለቤተሰብም የሚጠቅም አሁን ለምን እንደሆነ ንገርክ። እኔ አሁን እንግዲህ መቼስ ከባድ ነገር አሁን አባቴ በህይወት የለም። አባቴ እንግዲህ ከእናታችን ከመተች በኋላ ገብቷል ቆይቶ ከዛ እንግዲህ እሷን ያገባው በ82 አይደለም በ85 ምናምን ነው። የነሱ ልጅ እንዳሉ በሚሷኛው ልጅ እንዳልሆነ ያውቃሉ። ምክንያቱም የሷ ልጆች ሶስቱ ስላሉ ነው ስለምና ከዛ ቁጭ ብለን ስለሆነ ስለተወለዱ ማለት ነው። እንግዲህ ካሁን አሁን በባህል እንግዲህ ምን ተፈጠረ መሰለክ መብቱ ነው የኔ ፋዘር ጫዋ ነው ጫዋኑ ለመሰለ እናታችን የሞተችው 74 ነው። ከ74 እስከ 82 ቆይቷል ምንም ሳይፈጸም። አይ እንግዲህ ለማሳቅ ላይ አልኩ
እንግዲህ እንትናችን ከሆነ ባዮሎጂካል ወንድም እኔ መቼስ ሀገር ሁሉ ወንድማችን ነው ምን ነው እንዴ ያለው በጣም ሲመስል ደግሞ እንደው እንግዲህ አሁን በሰይፉ አማካኝነት ውጤቱ የሚታወቀው አዎ በኋላ ላይ ነው። ጸጉራችሁ ይወሰዳል አይደል? እኔ ወንድም ብትሆን ግን ቀጣ ነበር። ምን ይሄዳል? ምን ጸጉራል? ካንተ ምን ዋም ይወሰደው? አንተማን ዲኤንኤ በጣም አሪፍ። እንኳንም ተወለድሽ። በቃ አለቀ። ማን ይደለ አሁን እንደና እንፈዝ ይጣብቀን እኛን ጎበኛለን። እሺ አንተ ወይታ በጣም ይገርማል አይደል? ኃይለ እንግዲህ ካንተ በኋላ ያለ ነገር ምንድነው? በቅርቡ ዲኤንኤ እናረጋለን እንዳለ መረጃውን ወስዷል። ግን ሳይው ወቃ ወንድሜ ነው ብሏል። ስለዚህ እንደውም ብሏል እኮ እዛው ላይ እስከዛሬ 10 ነበር ነው 11ኛ ተብላል። በቀጣይ እንግዲህ ምን ይፈጠር ይሆን አብረን ምን ይሆናል? እሺ ነን አብረና ይዋለን። ቴንክ ዩ ወል እንግዲህ ኃይለ ወዳለው ወል እንግዲህ ኃይለ ይወዳል ንብረት። በነገራችን ላይ ከዚህ ቀረጻ በኋላ ኃይለ ገብረስላሴ ስለ ንብረት አውርቶኛል። ያለው ምንድነው ፊልም እንኳን ብሰራ የኔ ስታንት ሆኖ ይሰራል ነው ያለው። ከዛ ውጪ እንኳን አይደለም እኔ ለመሰለው ለንብረት ይቀርና ለብዙ ሺዎች ኢትዮጵያውያን እኮ የሥራ ዕድል አመቻችቻለሁ። ስለዚህ የኛ ቤተሰብ የማይሆንበት ምንም ምክንያት የለም። ግን አሁን በስሜት ሳይሆን በስሌት ይሁን መጀመሪያ የዲኤንኤው ነገር ይቅደም ብሏል። ለማንኛውም ሁለቱ ስለተገናኙ እኔም በጣም ደስ ብሎኛል። እናንተስ ጥሩ ነበር? ወደዳችሁት? ሰይፉ በኢቢኤስ ከተከታዩ መልእክት በኋላ እንደገና ይመለሳል።